ባለን የሰውነት ቅርጽና ቁመና ልብሰን አምረን መታየት ተውበን ከሰው መቀላቀል የብዙዎቻችን ፍላጎት ነው። ያለንን አጥበን የሌለንን ደግሞ ለሰውነታችን ስምም የሆነውን መርጠን መሸመትም የለመድነው ተግባር ነው። ከዚህ እውነታ በተቃራኒው ደግሞ የሸንቃጣው ልብስ ለኔ ለወፍራሙ ለምን አልሆነኝም? ቁመቱስ ለምን አልተስተካከለኝም? ብሎ ልኩ ያልሆነውን ልብስ ከሰውነቱ ሊያዋድድ የሚታገልም አልጠፋ። የዚህ አይነቱ ሰው አጋጥሟችሁ ከሆነ ሰውየው ውፍረቱንና የተመዘዘ ቁመቱን አምኖ አልተቀበለም፣ አሊያም ልኩን ፍለጋ በየልብስ መሸጫው ሲዞር ብሎ አጥቶ ቤቱ የገባ ተስፋ የቆረጠ ሰው ነው። ተስፋ ቢቆርጥ እውነት አለው። ልብስ ከመዋቢያነት ያለፈ ትልቅ ትርጉም ያለው የሰው ልጆች መሰረታዊ ፍላጎት ነው። እነዚህ ትልቅ ሳይዝ ያላቸው ሰዎች እንዲያው የደነገጥንለትን ውብ ልብስ መርጠን መግዛቱ በቀረብንና ያላማረም ሆኖ ለመሰረታዊ ፍላጎታችን በቅጡ በገበያው ባገኘን ሲሉ ይሰማሉ። በእርግጥም ወደ ሀገራችን የሚገቡ አብዛኛዎች ልብሶች እነዚህን ሰዎች ታሳቢ ያደረጉ አይደሉም። ሰላም ለእናንተ ስለዚህ እንደነሽ አንደው ዘምን ለሪ ሳይዝ አለ ዘምን ስሜ መቅደስ አምደ መስቀል ያው ብዙ ሰው የሚያቀኝ ደግሞ ድንቡሼ በሚለው ስሜ ነው። ኪሎዬ 110 ኪሎ ነው። ልብስ ለማግኘት በጣም ይቸግረኛል። ምናልባት እህቴ ወይ ወንድሜ ከውጭ ከላኩልኝ ሾፕ ሳረግ ደግሞ ረጅም ሰዓት አድካሚ ነው። ዞር ብዬ ብዙ ሰዓት ፈጅቼ ነው ልብስ ማገኘው። እሱንም ብዙ የሚያስደስት አይደለም። ወይም እንደምትፈልጊው አይነት ስታይል ወይም ምርጫሽ ባልሆነ ነገር ውስጥ ሰፋፊ ብቻ ገዝተሽ ልገቢ ትችያለሽ። ያን ያክል አጥጋቢ ገበያ የለም። እንደዚህ አይነት የወፍራም ልክ ልብሶች ብቻ የሚሸጥባቸው ሱቆች በሀገራችን ያውም በአዲስ አበባ ብቻ ቁጥራቸው ከጣታችን ያነሰ ነው። ልብሶቹ ከውጭ የሚገቡትም በመከራ ተሰብስበው ነው። ከተለያየ ቦታ ነው የምሰበስባቸው። ቀሚሶች አሁን በብዛት ለምሳሌ የቱርክ ነው። የፈረንጅ ሀገሩን ቀሚስ ባገኘው ወይም ሁለት ፒስ ወይ ሶስት ፒስ ምናምን ነው